ሸኔ ጋር ተያይዘ ተነሳው እነት ነው ሸኔ ግልጽ አላማ የሌለው ለምን አላማ እንደሚታገል የማያውቅ ለሰው ልጆች ክብር የሌለው የሰው ልጆችን በፓርቲ ደጋፊና ደጋፊ አይደለም ብሎ የሚገል ጥቂት ገንዘብ ያላቸውን እያነቀ ብር አምጡ የሚል ከምን አይነት ሁኔታ እንደተፈጠረም ግራ የሚያጋባ ስብስብ ነው። እውነት ለመናገር ለምሳሌ ሌላውን ነገር ያድርግ ወንጪ ላይ የሚሰራውን የወንጪ አካባቢ አርሶ አደሮች በቱሪዝም ገንዘብ እንዲያገኙ የሚሰራውን ፕሮጀክት መኪና ማቃጠል ወይም ሰው መግደል ምንድን ነው ፋይዳው? ለኦሮሞ ሕዝብ የሚታገል ከሆነ እንዴት የኦሮሞ ሕዝብ ማለት ያጠፋል? አላማው ግልጽ አይደለም። አላማ የለውም፣ የተጻፈ ነገር የለውም፣ ኃላፊ የለውም። አስቸጋሪ ስብስብ ነው። ግን የተከበረው ምክር ቤት ማወቅ ያለበት ባለፉት 8-9 ወራት የፌዴራል መንግስት፣ የኦሮሚያ ክልል መንግስት ከዚህ እኩይ ስብስብ ጋር ለመዋጋት ከፍተኛ መስዋዕትነት ከፍሏል። አንደርማይን እንዳይደረግ ከፍተኛ ትግል ሲደረግ እንደነበረ መገንዘብ ጥሩ ነው። አሁንም ይህ ኃይል ካለበት መጥፎ ተግባር ተመልሶ ህዝብን ማወክ፣ ህዝብን መግደል፣ ህዝብን ማፈን ወደ ድል እንደማይወስደው አውቆ እንዲያቆም በሚገባው መንገድ ሁሉ ትግል ይደረጋል። የኛ ችግር የኮሎምቢያን ኤግዛምፕል ለማየት ሞክረን ነበር። ኮሎምቢያ ውስጥ ፋርክ የሚባል ልክ እንደዚህ አይነት ግሩፕ ነበር። ለአመታት ተጋድሎ አድርገዋል የኮሎምቢያ መንግስት ከዚህ ኃይል ጋር። የኮሎምቢያ መንግስት ትጥቅ ገዝቶ ሰው አሰልጥኖ ኮማንዶ አሰልጥኖ ምናምን ብሎ ሞክሯል። ግን ፊት ለፊት የምታገኘው ኃይል አይደለም። አንዳንዱ ለምንድነው ዩኤቪ የማትልኩት የሚል ሁሉ አለ። ዩኤቪ የት ነው የምትልከው? ይሄ ኃይል እኮ በየምናምን ተደብቆ ልክ እንደ ማታ በጨለማ እንደሚሰርቅ ሌባ ሰው የለም አለ እያለ ነው ሰው ቤት የሚዘርፈው እንጂ በፊት ለፊት የሚዋጋ ኃይል እኮ አይደለም። አሁን ቤጊ ግዳሚ ምናምን አካባቢ ነው ተብሏል። ቤጊ ግዳሚ እኮ አሉ ሪፐብሊካን ነው የሚሽለኮለክ ኃይል ነው። ከኦሮሞ ህዝብ ጋር በደንብ ተነጋግሮ ከጸጥታ ኃይሎች ጋር ተነጋግሮ የፖለቲካ ስራውንና ወታደራዊ ስራውን አስታርቆ መሄድ ይጠይቃል። በወታደራዊ ስራ ብቻ የሚሰራ ነገር አይደለም። ለምንድን ነው ህዝቡ የተሸከመው የሚለውንም ማየት ያስፈልጋል። ችግሮች ካሉብንም ማረም ያስፈልጋል። ዝም ብሎ ሸኔ ምናምን ብቻ ሳይሆን ለምንድን ነው የሆነ ወረዳ የቀለበው የደበቀው፣ ምን ችግር ስላለ ነው፣ ምን ስላጣ ነው ብለን ህዝቡን ማዳምጠን ማረም ያለብን ነገር ካለ ማረም ይኖርብናል። ህዝብና የጸጥታ ተቋማት ከተባበሩ ግን አሁን ለምን በረታ፣ አሁን ለምን ጉልበት ኖረው ምናምን የሚባል ጥያቄም አሁን ባይነሳም አለ። አሁን ብዙ ደጋፊ ስላለ ነው። አሁን ብዙ አሰልጣኝ አለ፣ ብዙ አስታጣቂ አለ፣ ብዙ ገንዘብ ሰጪ አለ። በዚያ ምክንያት ሙከራዎች አሉ። ሸኔም፣ ቲፒኤልኤፍም፣ ቤኒሻንጉልም ሌላውም ኃይል ግን በፍጹም ኢትዮጵያን አያሸንፍም። ይሄ ከንቱ ፍላጎት፣ ከንቱ ድካም። ሰው ሊገል ይችላል፣ አያሸንፍም። መግደሉን እንዲያቆም በተባበረ ክንድ መስራት ይኖርብናል። መካሰስ ሳይሆን ተባብሮ እንደዚህ አይነት እኩይ ተግባር እንዳይፈጸም ማስቆም ያስፈልጋል። ለዚህ ደግሞ በጋራ ብንሰራ መልካም ይመስለኛል። ልዩ ኃይሎችን በሚመለከት የተነሳው ሀሳብ እንግዲህ እሳት ያቃጥላል፣ እሳት አብስሎ ያበላል። ቢላዋ ወቅቶ ይገላል፣ ቆርጦም ያጎርሳል። አንድን ነገር ስናይ የጥፋት ጎኑን ብቻ ሳይሆን የልማት ጎኑንም በጋራ ማየት ያስፈልጋል። የልዩ ኃይሎች ኢትዮጵያ ስትጠቃ ባላቸው አቅም ሁሉ ተጋድሎ አድርገዋል። ይህን ተጋድሎ በከፍተኛ ክብር ማየት ያስፈልጋል። ይህ ነገር ግን ድንበር አልፎ ስታንዳርድ አጥቶ መልሶ የነበርንበትን ችግር እንዳያመጣ ደግሞ ጥናት አጠቃቀም ማሻሻል ያስፈልጋል። በፌዴራል ስርዓት ውስጥ ሎካል ፖሊስ አሉ። አሜሪካ ነገር ሎካል ፖሊስ በየሪጅኑ እኮ አለ፣ አዲስ ነገር አይደለም። ምን ይታጠቃል፣ እንዴት ይደራጃል፣ ቁጥሩ ምን ይሆን የሚባል ስታንዳርድ ያስፈልገዋል እንጂ ሎካል ፖሊስ ችግር አይደለም። ምክንያቱም እንደምታውቁት ሴኩሪቲ ሎካል ነው። አንድ ሰው አንድ ሰው ሲሰርቅ፣ አንድ ባል ሚስቱን ሲደበድብ፣ አንድ ጎረቤት ከጎኑ መሬት ሲወስድ፣ ይህን ጉዳይ ሶልቭ የሚያደርገው ሎካል የሴኩሪቲ ኃይል ነው። ያስፈልጋል። ስታንዳርድ ላይ ስራ ያስፈልገናል። ስልጠና ስራ ያስፈልገናል። ቢገር ፒክቸር ማየት ስራ ያስፈልገናል። እንሰራለን። ግን የተከበረው ምክር ቤት እንዲያውቅ የምፈልገው ነገር የኢትዮጵያ ሎ ኢንፎርስመንት ኤጀንሲስ በኤስኤስአር ሪፎርማችን፣ ሴኩሪቲ ሰርቪስ ሪፎርማችን
በፌደራል ደረጃ የፌደራል ፖሊስ የሀገር መከላከያ ሚኒስቴር የደህንነት ተቋሞቻችን ባለፉት 34 ዓመታት ከነበራቸው አቅም በላይ እና ብቃት የተደራጁ ነው። ከፍተኛ አቅም እየፈጠርን ያለ ነው። ይህ አቅም በፌደራል ደረጃ የተሳካ ሲሆን በየክልሉ ደግሞ ማሰልጠን ማስታጠቅ ስታንዳርድ ማበጀትና ኦፕሬት የሚያደርጉበትን አውድ መስራት ይኖርብናል። ንግግሮችና ጥናቶች አሉ፣ በዛ ይቀጥላል። ልዩ ኃይሎች ይጥፉ ፖሊሶች ይጥፉ ምናምን ነገር በዛም እዚህ የሚነገረው ግን ጥናት ይፈልጋል። አማራ ክልል የራሱ ፖሊስ ያስፈልገዋል፣ ትግራይ ያስፈልገዋል፣ ኦሮሚያ ያስፈልገዋል። ቢኮዝ በየክልሉ ችግሮች ስላሉ እነሱ ሁሉ ለማስታገስ ያስፈልጋል። እንዴት ይሰልጥን እንዴት ስራ የሚለውን ግን ተነጋግረን ብናደርግ ነው የሚሻለው። ጥፋት ብቻ ሳይሆን ልማትም ስላለ ባላንስ አድርገን ለሀገር እንዲጠቅም ሀገር ላይ ጥፋት እንዳያመጣ ብንጠቀምበት መጥፎ አይመስለኝም። ተፎካካሪን በሚመለከት ለተነሳው ጥያቄ ሙሉ በሙሉ ሀሳቡን እጋራለሁ። አብሮ መስራት በጣም ጠቃሚ ነው፣ ውይይትም በጣም አስፈላጊ ነው። ያው እንደሚያውቁት በርከት ያሉ ጊዜ ተገናኝተን እንነጋገር ነበረ። ይሄኛው አሁን ያሉት ጽሁፍም ከፖስት ኮንፍሊክት ከውጊያ በኋላ የሚገጥመን ችግር የሚለው ጽሁፍ ላይ የነበረው ውይይት ለፓርቲ ብቻ አይደለም፣ ለመንግስት ነው። ለምሳሌ የሶስት ተፎካካሪ ፓርቲ አመራሮች ካቢኔ ውስጥ አሉ፣ ተወያይተዋል። ከካቢኔው ጋር በየደረጃው ያሉ ሰዎች ተወያይተውበታል፣ ግን የፖለቲካ ፓርቲዎች ጋር አልተነጋገርንበትም። መጀመሪያ ዋናው ችግር ያለው መንግስት ስለሆነ ነው፣ የመንግስት ሀብት የመንግስት ፎርስ ተጠቅመን ስለሆነ የምናደርገው ያለ ማረጋጋት። ወደፊት እንዳስፈላጊነቱ ከእናንተም ጋር ቢደረግ መጥፎ አይመስለኝም፣ ጥሩ ሀሳብ ይመስለኛል። ነገር ግን እርስዎም እንደሚያውቁት በታሪካችን ለመጀመሪያ ጊዜ የተመረጠና ያሸነፈ ፓርቲ በሽግግር ወቅት በምናምን ወቅት ሊኖር ይችላል። የተመረጠና ያሸነፈ ፓርቲ ሶስት የሚፎካከሩ ፓርቲ አመራሮች በካቢኔ ውስጥ ያስገባበት በኢትዮጵያ ታሪክ የመጀመሪያው። ይሄ ትልቅ እርምጃ ነው። ይሄን እያመሰገን አምስት አስር እናድርገው። ይሄን እንዳልተፈጠረ ካሰብን አይቀጥልም። ቢኮዝ ይሄ የሆነው በግዴታ አይደለም፣ በቸርነት ነው። ይሄ የሆነው አለማድረግ ስለማይቻል አይደለም፣ ማድረጉ ስለሚበጅ ነው። ይህን እያሰፋን መሄድ ያስፈልጋል። በዚህም ተጠቃሚዎች ነን። ፓርላማ ላይ ባለኝ ኢንፎርሜሽን ወይም ባለኝ ኤክስፒሪየንስ ተፎካካሪ ፓርቲ አመራሮች በቋሚ ኮሚቴ አጠቃላይ ፓርላማ እንቅስቃሴ ውስጥ ሰፊ ድጋፍ እያደረጉ ነው። እንደ ኢትዮጵያ የሆነው እያገለገሉ ነው። ፓርቲያቸው የተለየ ቢሆንም እንደ ሰው በሀገራቸው ጉዳይ ላይ ጠንካራ አቋም እንዳላቸው አይተናል። በዚህ ውጊያም አይተናቸዋል። በቅርበት ከመንግስት ጋር ሆነው አገር ለመከላከል ለመጋደል ምን ያክል ዝግጁ እንደሆነ አይተናል። በቅርቡ በአፍሪካና በኢዩ መካከል በነበረው ሳሚት ሁለት አመራሮች ከኔ ጋር ሄዱ ነበር። ይህም በታሪካችን ለመጀመሪያ ጊዜ የሆነው። በአንድ አየር ዴሌጌሽን ሆኖ መሄድ ቀርቶ መጨባበጥም ችግር ነበር። ያው እንደምታውቁት እንደ ቀላል ማየት የለብንም ይሄ ልምምድ። ይሄ ልምምድ ነው እያደገ የምንፈልገው ነገር የሚያመጣው። ነገር ግን እነዚህ ሁለት አመራሮች ፓርቲያቸው ይለያያል፣ ሀሳባቸው ይለያያል። እዛ በነበርንበት ሁኔታ ኢትዮጵያዊ ሆነው የኢትዮጵያን አቋም ለዛ አካባቢ ላሉ አማራጮች አሳምነው የኢትዮጵያን ጥቅም ለማስጠበቅ ያደረጉት ተጋድሎ እጅግ ያስደንቃል። ምንም አይነት የተለያየ ፓርቲ መሆናቸውን እንኳን ማሰብ እስኪቸግር። ከስብሰባ በኋላ ክርክሮች አሉ፣ እርስ በርስ ጭቅጭቆች አሉ። ሌላ ሰው ጋር ስንሄድ የነበረው አቲቲዩድ ግን የሚገርም ነው። ይሄ መስፋት አለበት። ይሄ ከሰፋ ብልጽግና አሁን ከከፈተው በር ላይ ይበልጥ እያሰፋ ይሄዳል። ይበልጥ እያሰፋ እያቀፈ አብሮ ይሰራል። ምክንያቱም ምንም ያጎደሉት ነገር የለም። ብቃትም በሀገር ጥቅም ላይም ዲፍረንስ እስከሌለ ድረስ አብሮ መስራት በጣም መስፋት ያለበት ነገር ነው። ምናልባት ናሽናል ዲያሎጉም ይህን አውድ ይፈጥራል ብዬ ተስፋ አደርጋለሁ። እርስዎ እንዳሉት ግን እየተወያየ እየተመካከል በጋራ ጉዳይ ላይ በጋራ የምንሰራበትን ነገር እንፈጥራለን። አስከትለው ከባድ ጥያቄ አንስተዋል። ምን ተማርን የሚል እሱ ነው ከባዱ ጥያቄ። ሰው ካለፈበት ነገር ቆም ብሎ የሚማርበትን ጊዜ ማየት ካልቻለ ሂደቱ የተበላሸ ይሆናል። እኛ መጀመሪያ ከማን ተማርን? ከማን? ከራሳችን ጥፋትና ልማት ትምህርት ወስደናል። ከጠላቶቻችን ጥንካሬና ድክመት ትምህርት ወስደናል። ለምሳሌ አሁን ምሳሌ ልቸዋለሁ። ሶስተኛ ከሌሎች ሀገራት ተምረናል። ከታሪካችን ተምረናል። እኛን ጠላቶቻችንን ታሪካችንን
የሮች አጋት ኤክስፒሪያንስ አይተን ብዙ ትምህርት እናገኛለን። አሁን ምን ወስናቸው ወስናቸው ከዚህ ጋር የሚያያዙ ናቸው። የትኛው ሞራ ዋጭ አድርገናል በሚል ማለት ነው። ምን ተማርን ያላችሁ እንደሆነ አንደኛ ነው የተማርኩት የሊሂቃን አክራሪነት ምን ያክል አደጋ እንደሆነ የሊሂቃን ጽንፈኝነት ምን ያክል ለህዝብ አደጋ እንደሆነ ለምሳሌ ኦሮሞ ሞክል ሆኜ በጣም ጽንፈኛ በመሆንበት ሰዓትና ከወንድም ያማራ ከወንድም ጉራጌ ከወንድም ወላይታ ጋር ሳጣላው ምን ያክል ዳሜጅ በራሴ ላይ እንደማመጣ አንድ ትምህርት ወስጃለሁ። ጽንፈኝነት አክራሪነት ዋልታ ረገጥ የሆነ እሳቤ የኤሊቱ ህዝብ የሚጎዳ መሆኑን ትልቅ ትምህርት አግኝቼበታለሁ። ሁለተኛ የኢትዮጵያ አይበገሬነት ድሮ ከምናገረው ከማስበው በላይ እቺ ሀገር ብርቱ ሀገር መሆኗን አይበገሬ መሆኗን በማንኛውም ሰዓት ባልተገባ መንገድ የሚፈልጓት ሀገራት ካሉ ሸብረክ የማትል መሆኗን ተመረይበታል። ብዙዎቹ ይማራሉ ተስፋ አደርጋለሁ። ሶስተኛው ፈተናን ወደ ድል መቀየር ነው። ቻሌንጅ ሲመጣ መቆም ሳይሆን ወደ ኦፖርቹኒቲ መቀየር። በዚህ ሁኔታ ውስጥ ለምሳሌ